ትክክለኛ ባላደራ ትክክለኛ ባላደራ የሆነበት ትልቁ ምክንያት አብቹ ገላን የጉለለ የባለ መሬቶች የፍንዴ ባለ ንብረቶች ባለሀብቶች ተግባባ የመረጡኝ በፍላጎታቸው እንዲሁም በግፊት የመረጡኝ ትክክለኛ ባላደራ የከዚህ በፊቱ ባላደራ ህገወጥ ነው ስንል በኤቪደንስ ነው። አንደኛ ደረጃ እሱን የሚከተሉት የእሱን አንደኛ ደረጃ እሱ የሚያራምደው አይዲዮሎጂ ምንድን ነው ማሰብ ተግባባ። አንድ ሀገር አንድ ባንዲራ አንድ ምናምን ምናምን የሚባል ሳይንስ ኢትዮጵያ ላይ ታሪክ ነው የሚሆነው። ይህን እንሰራበታለን፣ በተግባርም እናሳያለን። ተግባባ። እነሱ ህጋዊ አይደለም። ተግባባ። እኛ እዚህ ምድር ላይ የመሬቱ ባለቤት የምድሩ ባለቤት እነሱ ሳይመጧቸው እኔ ራሱን በራሱ እኔ የእናንተ ተወካይ ነኝ ማለት ነው። የተከተሉት ይሄ የድሮ ስርዓት ናፋቅነት፣ ይሄ የድሮ የአርባ ዓመት ጭቆና ረገጣ፣ ይሄ ነው የእነሱ አስተሳሰብ። ስለዚህ አንገናኝ። እኛ በዲሞክራሲ ነው ዲሞክራሲነታችን የሚያረጋግጥ ተወልደን ያደግንበት እንዲሁም የምድሩ ባለቤት ነን። የምድሩ ባለቤት ነን ስንል ደግሞ ሌላውን በመግፋት ሌላውን በመጨቀን ሌላውን ምናምን ሳይሆን ከየትኛው ብሔር ብሔረሰብ ጋር ለስንት ሺህ ዓመት ተስማምተን እንኖራለን፣ ለወደፊቱ ለስንት ሚሊዮን ዓመት ተስማምተን እንኖራለን። እነሱ ግን ያገለለ ሙስሊም መንቴ ነው ማለትም አግለል ነው። ኦሮሞ ህዝብ ነው፣ 77 ሚሊዮን ህዝብ ነው። ህጋዊ አይደሉም ስንል በኤቪደንስ። እኛ ግን ህጋዊ ነው፣ ሁሉም ነገር ያመጣል። የአብቹ የግራን የጉለለ ቄሮ ሁሉም ከመሬታቸው የተፈናቀሉት አርሶ አደሮች ሁሉ የተጨቆኑ ሰዎች የማረጉ ትክክለኛ ሰዎች። እስኪ አንድ እነሱ የሚከተል ኦሮሞ የለም፣ ስልጤ የለም፣ ሲዳማ የለም። እስኪ ካለ ይንገሩ። እኛ ግን ሁሉም ብሔር ብሔረሰብ ከሲዳማ ከጉራጌም ከስልጤ ከአማራ ከትግራይ ከሁሉም ብሔር ብሔረሰብ እንዳለን በኢቪደንስ እናሳያለን። ለወደፊቱ ሰዓት ይነሳ የእኛ ፌዴራሊዝም አንድ ልሙጣል። ሁሉም ሲዳማው ሲመጣ እኛ ጋር የራሱን ይወክለኛል ያለውን የራሱን ባህል ልብስ የራሱን የሚወክለውን የክልሉን ባለመለስ ትግራዩም እንደዛ ጉራጌውም እንደዛ ስልጤውም እንደዛ ሁሉም ማለት ነው። እነሱ ጋር እኔ የኦሮሞ ባንዲራሽ እመኝን የሚጠብቀኝ ሌላ ነው። ትላንት እኮ ስብሰባ ስናደርግ ከየሮ ኦሮምኛ ተናጋሪ ስለመጣ ስብሰባ አቋረጥ ነው ብሎ በሚዲያ ነው ይላል። ሉክ ኦሮሞ ኢትዮጵያ ነው ሀሳባቸው ሁሉ መውረድ፣ የሰው መሬት ይወራሉ፣ የሰውን አስተሳሰብ ይወራሉ፣ የሰው ጭንቅላት ሆኖ ይፈልጋሉ ሁሉ ነገር። ይሄን ደግሞ ለመፈላለም እስከ ህይወት እስከ ህይወት ማለት ነው የሚያስከፍል ከሆነ ህይወታችንን ለመስጠት እኛ ህጋዊና ትክክለኛ ባላደራ ዝግጁ ነን። አመሰግናለሁ። ሰጡኝ እድል እጅግ አድርጌ አመሰግናለሁ። በመጀመሪያ ደረጃ ያለኝ ጥያቄ ምንድን ነው? ይህ የፍንፍኔ ባላደራ እንትን መፈንቅለ መንግስት ነው፣ የባላደራ መፈንቅለ መንግስት ነው ማለት ይቻላል? ይህ መጀመሪያ ጥያቄ ነው። ሌላው ደግሞ የፍንፍኔ ባላደራ በእርሶ ፕሬዚዳንትነት የሚመራው ይህንን የአሁኑን ለውጥ እንዴት ያየዋል? እውን ይደግፉታል? ሁለተኛ ጥያቄ ነው። ሶስተኛ ጥያቄ ደግሞ ከአዲስ አበባ ባላደራ መንግስት ተብሎ ራሱን ከሾመው ጋር የተጀመረው ፍጥጫ ሽኩቻ እንዴት ነው? በዚህ ሁኔታ ከቀጠለ ምንድን ነው የወደፊቱ የፍንፍኔ ዕጣ ፈንታ ምን ይሆናል የሚለው ሶስተኛ ጥያቄ ነው። ብቻ ቢለይም አንደኛውና ሁለተኛው ተመሳሳይ ጥያቄ ነው። ለጠየቅን ጥያቄ እኛ ፍንፍኔ ምሳሌ 27 ዓመት ሙሉ ወያኔ ሀገሪቷን ሲያስተዳድር ምን ያህል ግፍ በደል ያ ተዘርዝሮ ማየት ነው። ከስልጣን ሲወርድ ግን የመጡት ከመቀሌ ስለሆነ ቀጥታ የተመለሱ ከሆነ መቀሌ ነው። የኦሮሞ ህዝብ እንደው እንበለውና ስልጣን ቢለቅ የት ነው የሚሄደው?
መሬቱ ሀገሩ ይሆናል ተግባባን አንደኛ ይሄ ነው ሁለተኛ ደረጃ አሁን ራሳቸው ባላደረ አድርጎ የሾሙት ሲጀመር እነሱ መንግስት ይልበታ ወይ ደግሞ እነሱ ይልበታ የሚባል ነገር የለም እነሱ ሲጀመር ህገ መንግስት ያወቀ ወይ ደግሞ ህገ መንግስቱ የደገፋቸው ህገ መንግስቱ የጸደቀ ባላደረ አይደለም ወይ ደግሞ ተሿሚ አይደለም ህገ ወጥ ናቸው ራሱ በራሱ ቢሎ ቁጭ ብሎ ተሰብስቦ እኔ ባላደረ ነኝ ብሎ ራሱ የሾመ ነው ስለዚህ ያው በጣም የሚገርመው ነገር ደግሞ ባላደራ ደጋፊዎች በፊንፊኔ ልጆች ስም የሚገርመው ነገር የባላደራ ባገሯቸው እያደረ ዳታ ስንሰበስብ ነበር ሪሰርች ስንሰራ አንድ የሸገር ሰው አንድ የፊንፊኔ ተወላጅ ተግባባል ስለዚህ እነዚህ ሰዎች አላማቸው አካሄዳቸው አህዳዊ ስርዓትን ለመገንባት የድሮ ስርዓትን ለመጫን የሰውን የማይስማ ዲክታተር የሆነ አስተሳሰብ ያለው ስልጡን ያለው መንግስትን ይቃወማል ሙስሊምን መተይላል ኦሮሞን ጠባብ እንደውም ከአባባታችን ይላል እንዲሁም ለእግዚአብሔር ወደ ቁርአን የማይታዘዝ ነው ገባ እንደው እንደ አገር ልጅ እንኳን እንደ አንደገር አሁን ከሌላ ቦታ መጥቶ ተሰብስቦ ምናም ለምልክ እንደው እንደ አንደገር ልጅ እንኳን በእናስሙ ራሱ እነዚህ ሰዎች የሆነ ስልጡን የሆነ ከጊዜ ጋር የሚሄድ አስተሳሰብ የላቸው ቢኖራቸው እነሱን በለና ያቸው ተግባባ ሀቃለ ይሄ ነገር የሚገባው ለኛ ነው እነሱ ህጋዊ ያለበሩ ሲጀምር አሁንም ህጋዊነት አሰጣቸው ትክክለኛ ህጋዊ ባላደራ እኔ ፕሬዝዳንት ማሚ ነኝ የሚመለከት የመሬቱ ባለቤት የገላን አብቹ የጉለለ የአባገዳ ልጅ ከነሱ የተፈጠረ እንዲሁም ሁሉም የፍትኔ ብሔር ብሔረሰቦች ከየትኛውም ሃይማኖት ተለያይተን የማናት ለወደፊቱም የማንለያይ የነሱ ችግር በትክክለኛና በሀቀኛ መንገድ በዲሞክራሲ መንገድ የምንፈታ አዲሱ ባላደራ እንባል